ዮሐንስ ወንጌል ምዕራፍ 21 ላይ እንደዚህ ይላል። ከዚህ በኋላ ኢየሱስ በጠብረዲዮስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባል ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጅ ከደቀ መዛሙርቱ ሌሎች ሁለቱ በአንድነት ነበሩ። ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንወጣለን አሉት። ወጥተውም ወደ ታንኳ ገቡ። በዚያች ሌሊት ምንም አላጠመዱም ነበር። በነጋ ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላላችሁ አላቸው። የለንም ብለው መለሱለት። እርሱም መረብን በታንኳ በስተቀኝ ጣላት ታገኝማላችሁ አላቸው። ስለዚህም ጣሉት። በዚያ ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። እስቲ ጌታ እኮ ነው በሏ። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ። ሃሌሉያ! አጠገብ ያለው ሰው ወዴት እየሄድክ ነው በሉት። ክብር ለጌታ ይሁን። እዚህ ዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ እንደዚህ አለ። ተሰብስበው ደቀ መዛሙርቱ ተሰብስበው ባሉበት ስፍራ ይሄ ሳምንት ማለት ጌታ ከነሱ የተወሰደበት ሳምንት ነው። የሆነ ልምምድ ውስጥ ገብተዋል። የብቸኝነት ልምምድ ውስጥ፣ ያለ ጌታ የመኖር ልምምድ ውስጥ እግዚአብሔር ያለ ጌታ ስላቸው ጥሏቸው ሳይሆን ትላንት አብሯቸው በአካል በስጋ ይቆይ ነበር፣ ያስተምራቸው ነበር። ደቀ መዛሙርት የተባሉበት ምስጢር 3 ዓመት ተኩል አብረውት ምን ብለው ነበር? ሰንብተው ነበር። ነገር ግን ጌታ የምድር አገልግሎቱን ጨርሶ ሄዶ ስለነበር እነዚህ ደቀ መዛሙርቶች በብዙ ጌታ ዮሐንስ ወንጌል ምዕራፍ 17 እና 16 እንደተናገራቸው ከነሱ እንደሚሄድ ሲሄድ እንደሚጨነቁ ለጥቂት ጊዜ እንደሚያለቅሱ እንደተናገራቸው ያን ታይም ላይ ነው ያሉትና የሚገርመው ጴጥሮስ ድንገት ምዕራፍ 21 ላይ እንደዚህ አለ። እኔ አለ አሳ ላጠምድ ሄዳለሁ አለ። ጆባራሲያ አጠገብ ያለው ሰው ነካርግና ወዴት ልትሄድ ነው በሉት። አሳ ላጠምድ ይሄዳለሁ አለ። ከዛ ሁሉም ደቀ መዛሙርቶች እኛም አብረን እንሄዳለን አሉ። ተያይዘው በጠብረዲዮስ ባህር አሳ ለማጥመድ ገቡ። አሳ ሊያጠምዱ በሄዱበት በዚያው ስፍራ ጌታ ተገለጠላቸው። ራሱ ጌታ ተገለጠላቸው። እነሱ አሳቸውን ጎትተው ሲያወጡ ጌታ ዳር ላይ ቁጭ ብሎ ልጆች ሆይ አንዳች ምን የሚበላ አላችሁ ወይ ብሎ ጠየቃቸው። ሊያጠምዱ የሄዱት ምን ነበር? አሳ ነው። በነጋ ጊዜ ኢየሱስ ባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስ ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። አሳ አላጠመዱም ማለት ነው። ሌሊቱን ሙሉ ምን ብለዋል? ደክመዋል። እርሱም መረቡን በታንኳ በስተቀኝ ጣሉ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚያ ጊዜ ከአሳው ብዛት የተነሳ ሊጎትቱ አቃታቸው። ኢየሱስ ይወደው የነበረ ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ይሄ ኢየሱስ ይወደው የነበረው ደቀ መዝሙር ዮሐንስ ነው። ዮሐንስ ከኢየሱስ ደረት ጠጋ የሚል ምስጢር የሚሰማ፣ ጴጥሮስ ሁሉንም ይወዳቸዋል፣ ግን ጠጋ ማጃታ ራዛ ካንዳ ጠጋ ከሚሉት አብልጦ ጠጋ የሚያረገው ነበር ኢየሱስና እንዲህ አለ። የሚገርመው አጠያየቁን አየና ከዛ ደግሞ መረቡን በስተቀኝ ጣሉ ብሎ ከጥለው መጎተት ሲጀምሩ አሁን ዮሐንስ ነቃ። እነሱ ተስፋ ቆርጠዋል። ያሉበት ኮንዲሽን ተስፋ የመቁረጥ ኮንዲሽን ነው። አሳም ሊያጠምዱ የሄዱበት ምስጢር እንደ ስራ ፈት ራሳቸውን ሳይቆጥሩ አልቀሩም። ኢየሱስ ከሄደ ትላንት አብረነው እንሄድ ነበር፣ ከተማ ለከተማ እንሄድ ነበር፣ እንመሰክር ነበር፣ ሰዎችን እናድን ነበር፣ ወንጌልን ሰራ ነበር፣ የላከን ስፍራ እንሄድ ነበር፣ ስራ ነበረን። እሱ ከኛ ከተለየ በኋላ ግን አንደኛ ፍርሃት ይዟቸዋል። ከነሱ ከተለየ በኋላ ፈርተዋል። ማንን ፈርተዋል ካላችሁ አይሁድን ፈርተዋል። ሁለተኛ የተስፋ መቁረጥም ስሜት ታይቶባቸዋል። ከዚህ የተነሳ ነው ጴጥሮስ ትላንትናው ሰፈር
አጠገብ ያለው ሰው ነካ አድርግና ተስፋ ቆርጠ በሉት። ትላንት ሰፈር አይኬድም ነውር ነው በሉት። ስጋት አድሮባቸዋል ወደ ትላንት ሰፈር። ጴጥሮስ ሲከፋው ሁልጊዜ አሳ፣ ኢየሱስም ዞር ሲል አሳ። አጠገብ ያለው ሰው ነካ አድርግና ነውር ነው በሉት። በሁኔታ ተገፍተ በሉት። ወደ ትላንት ሰፈር አይኬድም። ደግሞ ብቻውን ቢሄድ ምን አለ? ብቻውን ቢሄድ ምን አለ? እንዲህ አለ፣ አሳ ላጠምድ እሄዳለሁ ሲል ቲም ነው ገንጥሎ ይዞ ሄደው። ደቀ መዛሙርት ሁሉ ተከትለውት እኛም እንሄዳለን። ምክንያቱም ተለያይተው አያውቁም። እያንዳንዱ ስሜት ጴጥሮስ ስለሚቸኩል ያው ችኩል ተብሎ ስለሚታወቅ ስለሚቸኩል ነው እንጂ ጴጥሮስ ጋር ያለው ስሜት እያንዳንዱ ጋር አለ። አዱ ዛካጃታ ካራዚያ ነካርግና ወዴት ልትሄድ ነው በሉት። እሱ ቸኩሎ ስለተናገረ ስሜቱን ቶሎ መግለጥ ስለሚችል ነው እንጂ ሁሉም ጋር አለ። ጴጥሮስ ጀመረላቸው፣ ተያይዘው ሄዱ። ነውር ነው በሉት። ትላንት ነጨበጨበጨ ነውር ነው በሉት። ትላንት ሰፈር በሉት። ድጋሚ አይኬድም በሉት። ጆባራስ አይገርምም? አሳላ ጠምድ ሄዳለሁ አለ። እኛም እንሄዳለን። ናና ባክና ከሚደብረን ጓደኛ ማቾች ናቸው። ከሚደብረን ደግሞ እዚህ በሐዘን ከምንቀመጥ ናና ያንን ያጠመዱትን አሳ ጌታ ባይመጣ ኖሮ ቀጥሎ ቁጭ ብለው ይሸጡታል። ወደ ትላንት ሰፈር ገቡ አልገቡም? ሲሪየስ ዛሬ ጌታ ለኔ ነው ያወራኝ፣ ለእናንተ አይደለም። ለራሴ ያወራኝን ነው አሁን ለኔ እንዴት እንደነካኝ ስላወቅኩ ለእናንተ ምሰጣችሁ። ዛሬ አንድ ሰው በጌታ በኢየሱስ ስም ትላንቱ መንደር አይመለስም። አይ ጴጥሮስ የተገኘው ትላንትና ባህር ዳር ነው። ባህር ዳር በጌታ በኢየሱስ እኔ ከትላንት ሰፈር አወጣዋችሁ። አሜን በሉ። አወጣዋችሁ በኢየሱስም። ትላንት እያሳየ የሚያዘገይህን መትቻለሁ። ትላንት እያሳየ የሚያደነጋግርህን መትቻለሁ። ትላንት እያሳየ ተስፋ የሚያስቆርጥህን መትቻለሁ። የሚገርመው አሳ በባህር ዳር ቁጭ ብሎ አሳ እያጠመደ ነው ኢየሱስ ሲያገኘው የሚገርመው። ከዛ እንዲህ አለ፣ ኑ አላቸው። ከወንድሙ ጋር ነበሩ። ከዛሬ ጀምሮ አሳ አጥማጅ ሳይሆን ሰው አጥማጅ አደርጋለሁ ብሎ በቃ ጠራው። ጴጥሮስም ነፍሱ ዋተተች፣ ከኢየሱስ ጋር ዋተተች። ጃባራዛጋ ከዛን ጊዜ ጀምሮ አሳ አጥምዶ አያውቅም። አንዳንዴ እንኳን ሲሄድ ኢየሱስ ያውቅበታል። አንዳንዴ ዞር ሲል ያውቅበታል ኢየሱስ። ቀስ ብሎ ይሄድና ተራምዶ እሱ በሌለበት ሰዓት አሳ መንደር ሲሄድ ይሄድና ጴጥሮስ ተመልሶ እዛ ሰፈር እንዳይሄድ ይሄድና ከታንኳ መካከል የጴጥሮስን አንስቶ ይቀመጥበታል። ስብከት ይጀምርበታል። ለምን መሰለ? ተመልሶ እንደሚሄድ ያውቃል። ወዶ ነው የጠራው። በኢየሱስ ስም ጨበጥ አድርግና የተወደድክበትን መወደድ በሉት፣ አትልመደው በሉት። በጣም ነው ጌታ ጴጥሮስ ላይ ፎከስ ያደረገው። ዛሬ እዚህ ጉባኤ ማን ነው ጴጥሮስ? ለራሱ መንሸራተቱ ሳያንስ ሌላም ያንሸራተት ዛሬ በኢየሱስ ስም እኔ ጸልያለሁ። ይኸውላችሁ ትላንት ሰፈር አትገቡም። ሸርተት ሲል ኢየሱስ ምን ችግር አለበት? ጎተት አድርጎ የራሱ ጴጥሮስ ታንኳ ላይ። የሁሉም እኮ አሳ አጥማጆች እኮ ብዙ ናቸው ወደ ኢየሱስ የመጡት ከደቀ መዛሙርት መካከል። እሱ ግን ጴጥሮስ ታንኳ ላይ ቁጭ ብለው ስብከት ይጨርስበታል፣ ይሰብክበታል። ሲንቆራጠጥ ቢያድር አይለቅለትም። ነገር አለዋ። ጨበጥ አድርግና በሉት፣ ካንተ ጋር ነገር ካለው በሉት፣ ያንተ ሁኔታ በሉት ኢየሱስን አይከለክለውም። አሁን ወዴት ልትሄድ ነው በሉት፣ ግድ የለህም በሉት፣ የሚያዋጣ በሉት፣ ከሱ ጋር መቀጠል ይሻልሃል በሉት። ደሞ እኮ ጴጥሮስም ያውቀዋል ያለ ኢየሱስ መቀጠል እንደማይችል። ነጋሪ ያስፈልገው። ጨበጥ አድርግና ራረ ነጋሪ ያስፈልገም በሉት። ትዝ ይላችኋል ጨካኙ ስብከት ሲሰብክ በጣም ብዙዎች ትናንትና እንጀራ ተባስቶላቸው አሳ ተባስቶላቸው የበሉ ሕዝብ ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም ብሎ ኢየሱስ መስበክ ሲጀምር ሁሉም ሲሄዱ የቀሩት ስንቶች ነበሩ? 12ቱ ብቻ። ከዛ እናንተም አለ ኢየሱስ ችግር የለበትም
እናንተ መሄድ ትችላላችሁ ሲላቸው ጴጥሮስ ነው ድምጹን ከፍ አድርጎ ጌታ ሆይ ካንተ ወዴት እንሄዳለን? አንተ እኮ የሕይወት ቃል አለ። ጴጥሮስ ሚንሸራተተው ሳይገባው ቀርቶ እንዳይመስል ማንነት እየጎተተው ነው። አጃታ ካሲያ ማን ነው እየተንገዳገደ ያለው? የሆነ ነገር እያንገዳገደው፣ ሁኔታ እያንገዳገደው ወደ ትላንት መንደር ሊጎተት የሚፈልግ ወዴትም መሄድ አትችልም። ጴጥሮስ ቃሉ ይዞታል። ካንተ ወዴት ይሄዳለው የሚለው ቃል ከደቀ መዛሙርቱ ከፍ አድርጎ ጨበጥ አድርግና የወደድክ ሰዓት በሉት። የተመቸ ሰዓት፣ የወደድክ ሰዓት አልሄድም ብሎ ያልተመቸ ሰዓት፣ የጎደለ ሰዓት ሄዳለሁ። ትላንት ሰፈር ይታዘብሃል በሉት። እናንተ አገልጋዮች ይታዘባቸዋል። ጨበጠር ይታዘባቸዋል በሉት። ከዚህ ላይ የትም ንቅንቅ ማለት አይቻልም። ከሄድክ የምታጣው ነገር አለ። እኔ መልእክት ነው ድንገት ነው የመጣልኝ። ይው ከሄድክ አጃጃጃጃጃጃ የትም መሄድ አይቻልም። ተጨባበጡ፣ ግድ የለም ተጨባበጡ። ከሄድክ ዋጋ ትከፍላለህ። እያስፈራሯችሁ አይደለም፣ መንፈስ ነው የነዳኝ። እኔ ለራሴ የተቀበልኩትን ቃል ነው የምሰብካችሁ። ተጨባበጥና የትም መሄድ አይቻልም በሉት። ከሄድክ በሉት ዋጋ ትከፍላለህ። አሳ ነው የምትለው። አሳ ይሻላል ህይወት በሉታል። እኔም ተገድጄ ነው የቆምኩት እንጂ ይጎትተኛል እንዳይመስላችሁ። እስቲ ምረጡ። አሳ ህይወት ጄባራሲያ። ታዲያ ጴጥሮስ ምን ገዶት? ኢየሱስ ምን ገዶት? ደግሞ ይሄኛው ታሪክ ከትንሳኤ በኋላ ነው። የትላንቱ እኮ ታንኳ ላይ የተቀመጠው ከትንሳኤ በፊት ነው። ይሄኛው ታሪክ ከትንሳኤ በኋላ ነው። ከትንሳኤ በኋላ ደግሞ ወደ ኋላ ማየት አይቻልም። አቶ ባራዛካ አልገባህም። ለምን መሰለ ወደ ኋላ ማለት የማትችለው? ምዕራፍ የተቀየረበት መንደር ነው ያለው። ምዕራፍ የተቀየረበት መንደር፣ ታሪክ የተቀየረበት ሰዓት ላይ፣ ነገር የተለወጠበት ሰዓት ላይ እግዚአብሔር ወደ ሌላ ሲዝን ሽፍት ሲያደርግ ከተንገዳገድክ የዘላለምህን ነው የምታበላሸው። ዛሬ በጌታ በኢየሱስ ስም ሁኔታ አሳይቶ አቅጣጫ ሊያስቀይር ያለውን መትቻለሁ። ጴጥሮስ ጠልቶ አይደለም፣ ኢየሱስን ይወደዋል። ኢየሱስም ይወደዋል። ግን ሁኔታ ነው። አሳ መንደር፣ እዛው አሳ ሰፈር ውስጥ ኢየሱስ ተገለጠለት። በነገራችን ላይ ሲገለጥላቸውም ይሄ የመጀመሪያ አይደለም። ከዚህ ከምዕራፍ 21 በፊት ጌታ ከ3 ጊዜ በላይ ተገልጦላቸዋል። በትንሳኤው በክብር እንደተነሳ፣ ሞትን ድል አድርጎ እንደተነሳ ከ3 ጊዜ በላይ ዮሐንስ ወንጌል ምዕራፍ 20 ማየት ትችላላችሁ። ዮሐንስ ወንጌል ምዕራፍ 20 ከ1 እስከ 18። ከሳምንት በፊተኛው ቀን መግደላዊት ማርያም ገና በጨለማ ሳለ ማልዳ ወደ መቃብር ወጣች። ድንጋዩም ከመቃብር ተፈንቅሎ አየች። እየሮጠች ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጣ። ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለችው። ስለዚህ ጴጥሮስና ሌላው ደቀ መዝሙር መጥተው ወደ መቃብር ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ ብሎም ቢመለከት የተልባ እግር ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስ ተከትሎ መጣ፣ ወደ መቃብር ገባ። ሲመጣ እኮ ዝም ብሎ አይነት አንበጣጥ አይደለም፣ ዋናውን ይዞ ነው የሚመጣው። ጃባጋራዛክ ይሄ ሰውዬ ወደ ኋላ ያያል ብላችሁ ታስባላችሁ? አሳ ይላል ብላችሁ ታስባላችሁ? አሳም ሲል ፈጥኖ ነው የሚለው። ዛሬ የሆነ ነገር ይቀየራል። አጠገብ ያለውን ሰው ጨበጥ አርግና ጁፓራስ ወዴት እየሄድክ ነው በሉት። ሌሎች እኮ ጨርቁን አዩ፣ ማርያም ድንጋዩን ነው ተንከባሎ ጉርጓዱ ምን መሆኑን ክፍት መሆኑን አየችና ሮጣ ሄዳ ለጴጥሮስ ኢየሱስ ሊወደው ለነበረው ደቀ መዝሙር ለዮሐንስ ሮጣ ሄዳ ደግሞ ዮሐንስም መጣና እንግዲህ ከጴጥሮስ በላይ የሚወደው ኢየሱስ ዮሐንስን ነው። ዮሐንስም መጣና ጨርቅ አየ፣ እሷ ድንጋይ አየች፣ እሱ ጨርቅ አየ። ጴጥሮስ መጣና ዘሎ ጉርጓድ ውስጥ ጃጋታጋስ። ሁኔታ ነው ያንገዳገደው። ማን ነው ሁኔታ ያንገዳገደ ያለው? ጁፕራዲያስ ወዴት ልትሄድ ነው በሉት። ወዴትም መሄድ አይቻልም። ሰውየው ሲገባም ዘሎ ነው የሚገባው፣ ቀልድ አያውቅም። ጉርጓድ ውስጥ ዘሎ ገባና መቃብሩ ባዶ ነው። አረጋግጦ ነው የወጣው፣ ባዶ መቃብር።
ስምዖን ጴጥሮስ ተከትሎ መጣ። ወደ መቃብር ገባ። የተልባ እግር ልብስ ተቀምጦ አየ። ደግሞ በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግር ልብስ ጋር ተቀምጦ እንዳልነበር አየ። በዚያ ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዝሙር ደግሞ ገባ። ያም አመነም። ከሙታን ይነሳ ዘንድ እንደሚገባ የሚለውን የመጽሐፍ ቃል ገና አላወቁም ነበር። ደቀ መዛሙርት ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብር በስተውጭ ቆማ ነበር። ስታለቅስ ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው ባንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለች። ጂባራሳካ ጨካኝ ሴት፣ እቺ ጸጋን የተሞላች ሴት። እዚህ ጉባኤ ያላችሁ ጸጋ የተሞላችሁ ሴቶች ወዴትም መሄድ አይቻልም። ሲነቅነቅ መቃብርም ቢሆን እዛው ይቆማል፣ ባዶም ቢሆን እዛው ይቆማል። ጸጋን የተሞላችሁ ሴቶች እዚህ ያላችሁ እጃችሁን ሊያችሁ ጂፓራዛካ አይኬድም። አጃታካስ ታለቅሳለች ባዶ እያየች። የሚገርም ነው። አንቺ ሴት ስለምን ታለቅሻለሽ አላት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለችው። ይህም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየች። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንን ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏታል። ሁኔታ ሰውሮባታል። ጨበጥ አርግና አጠገብህ ሰሞኑን በሉት ምትገባበት አዲስ ሲዝን አለ፣ ምትገባበት አዲስ ክብር አለ። እንደ ትላንት እንዳይመስል በሉት። ሁኔታ ይተበሉት፣ መንገድ እንዳትቀይር በሉት። እዛው ሰፈር በሉት። ታሪክ ይቀየራል። የምትጠብቀውን ጌታን በድንገት ታየዋለ። በድንገት ወደ ቤትህ ይመጣል። መጽሐፍ ሲናገር እናንተ የምትጠብቁት እንግዳ በድንገት ወደ መቅደሱ ምን ይላል? ይመጣል። ሲመጣል በሉልኛ፣ በዩልኛ፣ ድገሚያ፣ አረበዩ። ሃሌሉያ ጃታካስ። ጌታ ወይ አንተ ወስደው እንደሆነ ወዴት እንዳኖርክ ንገረኝ፣ እኔ ወስደዋለሁ አለች። ኢየሱስም ማርያም አላት። በምታቀው ድምጽ ጠራት። ጂብራዲያስ ጨበጥ አርግ። ግድ የለም አጠገብ ያለው ሰው ጨበጥ አርግና እሱ አያደነጋግርህም በሉት። ካንተ የሚጠበቀው በሉት መጠበቅ ብቻ ነው። በምታቂው ነው የሚመጣው በሉት። በለመድሽው መንፈስ ነው የሚመጣው በሉት። ድምጹን ስታቅ ዞር ብላ ረቡኒ አለች። ሃሌሉያ። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረኩም አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መታ ጌታን እንዳየችው ይህን እንዳላት ለደቀ መዛሙርቱ ነገረች። አንድ አትሉኝም? ዛሬ ይገለጥልሃል። ወዴት ልትሄድ ነው? ወዴት ልትሄድ ነው? እስኪገባ ድረስ ይገለጣል እንጂ አንተ ህይወት ላይ ከተቀመጠ አቅጣጫ እንድትቀይር መንገድ እንድትቀይር አይፈቅድልህም። ዛሬ የማይፈቀድላችሁ ሰዎች አላችሁ። ምክንያቱም ዋጋ ተከፍሎባችኋል። እናንተ መርከብ ላይ የተቀመጠው አጋንንት አይደለም፣ ጨለማ አይደለም፣ መከራ አይደለም። መርከብሽ ላይ የተቀመጠው ኢየሱስ ነው። 3 ዓመት ተኩል ካንቺ ጋር አብሮ የተንከራተተው ቁጭ ብሎ የሆነ ነገር ያጠጣው ጴጥሮስን ድንገት አሳ ሰፈር እንዲሄድ አይደለም። የማይፈቀድላችሁ ሰዎች አላችሁ። ፈቀቅ ማለት አይቻልም። አንድ በሉኝ ተገለጠ። ይሄ የመጀመሪያ ምዕራፍ ነው። ከትንሣኤ በኋላ ኢየሱስ ለደቀ መዛሙርቱ በማርያም በኩል ሲገለጥ፣ ሁለተኛውን እዛው ክፍል ላይ ታገኙታላችሁ። አይሁድን ፈርተው ዮሐንስ ወንጌል እዛው 20 ከ19 እስከ 23 ከጊዜ አንፃር ከ19 እስከ 23 እነሱ አይሁድን ፈርተው ምን ብለዋል? በር ዘግተው ተቀምጠዋል። ይነጋገራሉ፣ እርስ በርሳቸው ያወራሉ። በር ዘግተው እርስ በርሳቸው ያወራሉ። ሰሞኑን የሆነባቸውን ያወራሉ። ኢየሱስ ግን ሰሞኑን ከሆነ ባለፈ ክብር ተገልጦ መንደራቸው አለ። እኔ በትላንት መንገድ እንዳትፈልጉት። እኔ አንዳንድ ሰዎች እቺ
ቤተክርስቲያን ጌታ ነው የሚለኝ በትላንት መንገድ እኔን እንዳትፈልግ እያለ ነው። በለመደችው መንገድ እኔን እንዳትፈልግ እያለኝ ነው። ጌታ እንዲያለኝ ነው። አቅጣጫ ላስቀይራት ነው። አካሄድ ላስቀይራት ነው። አየው አገልግሎት ላስቀይራት ነው። ምዕራፍ ላስቀይራት ነው እያለኝ ነው። እኔ ለቤተክርስቲያናችን ነው ጌታ ሲናገር የሰማሁት። አሁን ደግሞ ለአንድ ሰው መልእክት ሆነ። መንገድ እንዳትቀይር ልትየው እግዚአብሔር የምዕራፍ ለውጥ አድርጓል። የሲዝን ለውጥ አድርጓል። የሁኔታ ለውጥ አድርጓል። አንዳንድ ሰዎች በለመዳችሁበት መንገድ አትሄዱ። በትናንት መንገድ አትሄዱ። አንቺ ቤተክርስቲያን ስሚኝ፣ በትናንት መንገድ አትሄጂም። በለመድሽው መንገድ አትሄጂም። ጌታ ነው ያለኝ አትሄጂም። ሊያስቀይርሽ ነው ስሚ። ሊያስለውጥሽ ነው ስሚ። እናንተ አገልጋዮች ስሙ። ሊያስቀይራችሁ ነው አሜን በሉ። ሊያስለውጣችሁ ነው አሜን በሉ። በትናንት መንደር አትሄዱም። በር ዘግተው ተቀምጧል። ምክንያቱም እነሱ ለካ የነሱ ጀግና ኢየሱስ ብቻ ነው። በቃ ኢየሱስ ላይ ከኢየሱስ ጋር ሲሆኑ ነው ለካ እየሄዱ በየከተማው የሚሰብኩት። ትምህርቱን ጭምር ረስተውታል። ያስታጠቃቸውን ትጥቅ ጭምር ረስተውታል። ጨበጣርጉና መርሳት አይቻልም። አረ በሉት መርሳት አይቻልም በሉት። ዝም ብሎ ጊዜ አልፈጅብህም በሉት። ዝም ብሎ ዘመን አልጨረሰብህም በሉት። የሚሰራ ስራ አለ አንተ ቤት ላይ። የሚቀየር ታሪክ አለ አንቺ ቤት ላይ። የሚለወጥ ነገር አለ አንተ ህይወት ላይ። ዘመን አልፈጀብህም ዝም ብሎ ስትነቀፍ፣ ስትሰደብ፣ ስትገፋ፣ እንደ ሞኝ ስትቆጠር፣ እንደ ተራ ስትቆጠር፣ እንደ ምናምንቴ ስትቆጠር ዝም ብሎ ዘመን አልፈጀብህም። አንቺም ሞኝ ሆነ አይደለም የተከተልከው። ተራ ሰው በቃ የሆነ ሳይገባ ቀርቶ አይደለም፣ ጊዜ ማሳለፊያ አይደለም የተከተልከው። ታዲያ አሁን ወዴት ትሄዳለህ? ከሱ ወዴት ትሄዳለህ? አሁን ሳይገባ ቀርቶ አይደለም፣ የሆነ ስራ ፈት ሆነሽም አይደለም። አንቺ ውስጥ የገባው የህይወት ቃል ነው እንደ ሞኝ ያስቆጠረሽ፣ እንደ ተራ ያስቆጠረሽ፣ እንደ ዙረታም ያስቆጠረሽ፣ እንደ ስራ ፈት ያስቆጠረሽ። እሱ አይደለም ጉዳዩ። ማንም ከሚልሽ ነገር ጋር አይደለም ጌታ ጉዳዩ። አንዴ ተቀምጦብሻል። የትም መሄድ አይቻልም። ወዴት እየሄድሽ ነው እህቴ? ወዴት እየሄድክ ነው ወንድሜ? ጌታ ነው እንደዚህ የሚል። ወዴትም መሄድ አይቻልም። አይቻልም። ይልቁኑ አብልጦ በተጠጋበት ጊዜ ወዴትም መሄድ አይቻልም። ነካርጉና አብልጦ በተጠጋበት ጊዜ በሉት። ወዴትም መሄድ አይቻልም። አሁን እንደ ትላንት አይደለም በሉት። ትላንት በስጋ ነው በሉት። አሁን ለየት ብሏል። በመንፈስ ነው በሉት። አንተ ራስህ ነህ ይዘው የምትሄደው። በር ዘግተው ተቀምጠዋል። ሁለት አትሉኝም? አይሁድ ፈርተው ዘግተው በተቀመጡበት እነሱ ፈርተዋል። እሱ ሁለተኛ መገለጥ ሰላም ለዚህ ቤት ይሁን ብሎ ሰተት ብሎ ገባ። የሚገርመው ነገር እጁን አሳያቸው። እኔ ነኝ አትፍሩ። ወዴት ልትሄጂ ነው? እሱ እኮ ነው። ምን አይተሽ ነው የፈራሽው? እሱ እኮ ነው። እሱ ነው። ከሁኔታ ጋር አታያይዡ። ራሱ ነው። ከችግርሽ ጋር አትደምሪው። ራሱ ነው። አልለወጥ ካለ ነገር ጋር ያው ደማምረሽ አትስጊበት። ራሱ ነው። አሜን በይ። ዲያርጎ ይሄው አለ። ይሄው ይሄ የተወጋው እጄ ነው። ይሄ የተወጋው ግሬ ነው። ይሄ የተወጋው ጎኔ ነው። ይሄው አለ። በትንሣኤው እንደተነሳ እንዲያምኑ አጠገባቸው የነበረውን ምግብ አምጡ ብሎ በላ፣ አሳያቸው። አሁንም ስጋት ውስጥ ናቸው። ደስ አላቸው። ለተወሰነ ሰዓት ወጡና ተነሳ፣ ኢየሱስ እውነትም ተነስቷል ብለው ከተማ በጠበጡ። ትንሽ ግርግር ሲያዩ አሁንም ተሰወሩ። ከነሱ ደግሞ መካከል አንዳንዶቹ ይላል የሉቃስ ወንጌል ምዕራፍ 24 ላይ ማለዳ ላይ ወደ ኢማውስ መንገድ ጀምረዋል፣ ወደ ሌላ ከተማ። አንዳንዱ ከተማ እየቀየረ ነው። ጨበጥ አርግና ወዴት እየሄድክ ነው በሉት። የትም መሄድ አይቻልም በሉት። ዋጋ ተከፍሎብሃል በሉት። ካንተ ጋር የሰነበተው በሉት። ካንቺ ጋር የሰነበተው በሉት። ተራ አይደለም በሉት። ክብር ነው በሉት። ራሱ ነው በሉት። ሁኔታ በሉት። ያለ አቅጣጫ አያስኬድም። አረ አሜን ይባላል። ከነሱ መካከል ሁለቱ አሁንም በኢማውስ መንገድ ጀምረዋል፣ እየሄዱ ነው። ኢየሱስም ተከተለ። ዋጋ ከፍሎብሻል። አጠገብ ያለው ሰው ነካርግና ዋጋ ከፍሎብሃል በሉት። ወዴትም መሄድ አይቻልም። ጂባራስ ሁኔታ ወዴትም እንድትሄድ አይፈቅድልህም። እሱ ከሁኔታዎችሽ በላይ ነው።
ካለሽበት ችግር በላይ ነው። ካለሽበት መከራ በላይ ነው። ካለህበት መገፋት በላይ ነው። ካለህበት ማጣት በላይ ነው። ከእጅ ከሚወድቀው ነገር በላይ ነው እሱ። ትላንትና የነበረ እንኳን ቢወድቅ፣ ትላንትና የነበረ እንኳን ብታጣ ግድ የለም አታወዳድረው። ዋጋ ከፍሎብሃል። አጠገብ ያለው ሰው ነካርግና ከፍሎብሃል በሉት። ይበልጣል በሉት። በሉት ይበልጣል በሉት። ቼላዲያስ ነሳ የኤማውስ መንገደኞች አብሯቸው ሄደ። አይለቅህም። አንድ እውነት ልንገርሽ፣ አይለቅሽም። ብትቀይሪም ይከተልሻል። ግን መንገድሽን አታስረዝሚ። ስፍራው ለስፍራሽ ላይ ይሻላል። ራባሲያ ማርያም እዛው ጉርጓዱ ሰው ጉርጓድ ፊት ባዶ ቢያንስ እኮ ሰው ለሐዘን እንኳን መጽናናት አስክሬን እያየ ያለቅሳል። እሷ እዛው ጉርጓድ አስክሬን የሌለበት እዛው ይሻላል በሉት። ነካርጉና እዛው ይሻላል በሉት። ነቅነቅነቅ እዛው ይሻላል በሏት። ግድ የለሽም በሏት። ጌታ የተገለጠበት ስፍራ፣ ጌታ ያየሽ ስፍራ፣ ጌታ ያገኘሽ ስፍራ እዛው ይሻልሻል። እዛው እያለቀሰች ነው የተገለጠላት። የትም ስፍራ ላይ ማርያም ተከተለቻቸው ሲል አይታይም። እሷ አረጋግጣለች። እዛው ናታ። ጨክን፣ ግድ የለም ቢያምም ጨክን፣ ባይመችም ጨክኝ፣ ባይደላም ጨክኝ፣ በቃ ነገሩ ቢያንገዳግድም ጨክኝ። ወዴትም መሄድ አይቻልም። እሱ የህይወት ቃል አለው። ወዴት ትሄዳላችሁ ሲላቸው ምነው አንተ በዚህ ሰሞን አንዳንዶቻችሁ እናንተ መንደር የሌለ እስኪመስል ድረስ እኮ ነው እያወራቸው። በዚህ ሰፈር፣ በዚህ መንደር፣ በዚህ ሰሞን እዚህ ሰፈር አልነበርክም? የሆነውን አታውቅም እንዴ? እንዴት መልሰ አንተ ትጠይቀናለህ እያሉ ማጃ ፕራዲያሳ መልሰው ለሱ ይነግሩታል። መልሰሽ ብትነግሪው አንድ እውነት ነግርሻለሁ፣ ከጨከነ ወዴትም መሄድ አይቻልም። ከኢማውስ እኮ ወደ ኢየሩሳሌም ተመለሱ እኮ አየነው አገኘነው ሊሉ እኮ ተመለሱ። ነካርግና ብትሄድም ትመለሳለህ፣ ግን አትድከም በሉት። አጨበጥ አድርጉት፣ ግን አትድከም በሉት። ብትሄድም በሉት መመለስ አይቀርም፣ ዋጋ ተከፍሎብሃል። አትድከም በሉት። ተመለሱ። ካዩት በኋላ ተመለሱ። መመለስሽ ላይቀር ወዴት ልትሄጂ ነው? አይቻልም። አሜን ነው።